የአርማዎቼ ምልክት ነች። የአርማዬ ምልክት ነች። የኔን ቁጥሮች ትጽፋለች። ያንተን ቁጥር ትጽፋለች። የኔ ምልክቶች በሙሉ ትሰራለች። ቆይ እናትና አባቷ አላመለጡኝ፣ እሷ ለምን ታመልጠኛለች? እነሱ አላመለጡ። ገና ሼከና ሁሴን ወስዳታለሁ። እጃችሁን ዘርጉ። ምንድን ነው የምታረጋት? እናቷ የምታመልክበት ወስዳታለሁ። የት ነው እናትዮ የምታመልከው? ድሬ። ድሬ? አዎ። ትመለካላችሁ? አዎ እመለካለሁ። እኔ እኮ ነኝ። እሷን ምን ልታረጋት ነው? ብላት። ለምን ከእናቷ ቤት አምልጣ ወጣ? የቤተሰብ መርገም፣ የቤተሰብ አምልኮ፣ የቤተሰብ ስፒሪት አታክ ያደረጋችሁ ሰዎች ዛሬ በኢየሱስም ነጻ ትወጣል። አሜን ይበል አንድ ሰው ጮሆ። አይችልም። አንተንም ልጆችንም እስከ ልጅ ልጅ እስከ ሺህ ትውልድ ድረስ የቤተሰብ መርገም በአንተ ላይ አይሰራም። እናትዮ የምታመልከው መንፈስ ምንድን ነው የሚባለው? ምን ትባላለህ? ሼክና ሁሴን። ሼክና ሁሴን? አዎ። ብላቴናዋንም ለራሳችሁ ልታስመልኳት ነው? ልቧን ይዣታለሁ ግን አልሸነፍም አለችኝ። ትእዛዝ ከላይ ስለወጣ በኃይል ጮኸ ወደ ጥልቅ የመጨረሻ ጮህ ወደ ጥልቅ ውረድ በኢየሱስ ኢየሱስ። አሜን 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 አሜን። አረ ይገባል። አምላክ ነኝ የሚል መንፈስ ተዋርዶ ወደ ጥልቅ ሲገባ እንደዚህ አይነት ጭብጨባ ሳይሆን ከዚህ የሚበል ውበት ግርማውን አይቼ ልብ ተሸንፏል። ከማን ጋር ነው የመጣሽው? ከባለቤቴና ከጓደኞቼ ጋር። አይዞሽ። እናትሽ የምታመልከው መንፈስ አንቺንም ይዞ ሊሄድ ነበረ። የናዝረቱ ኢየሱስ መንፈሱን አዋረደ። አሜን። ታውቂያለሽ? ይሄን ማዘር እንደምታመልክ አውቃለሁ። እንደምታመልክ ታውቂያለሽ? እነሱ ጋር ኖር መኔ ከቤተሰቡ ተለይቼ ነው የምኖረው። እሷ የምታመልከውን ታውቂያለሽ? አውቃለሁ። እሱ መንፈስ ሊበቀልሽ ነበረ የወጣው። የናዝረቱ ኢየሱስ ተበቀለ። አሜን። ባልሽ እዚህ አለ? አዎ። ጥሪው እዛ ጋር ና። አባዬ ምረት ይባላል። ለችግረኛው ምስኪን ምታስብ፣ በክፉ ቀን አፍቃሪ ከልብ፣ መፍትሄ ያለው ግራ ለገባው ምሰጠው ሰላም የዘላለም ነው። የዘላለም ነው። ተፈተሻል። አሜን። እናትሽ የምታመልከው መንፈስ ከዚህ በኋላ አንቺን አታካ አያደርግም። አሜን። እስኪ አትችለኝም በይ። አትችለኝም። እኔ አሸናፊ ነኝ። እኔ አሸናፊ ነኝ።
እኔ ወራሽ ነኝ እኔ ወራሽ ነኝ ሰብሬ ወጣለሁ ሰብሬ ወጣለሁ እግዚአብሔር እንደዚህ አለ ሁለተኛ እናትሽም እንዳታመልክ መንፈሱን ሽባ አደርጋለሁ አሜን እናትሽ ከጨለማ ወደ ብርሃን ስትመጣ አየሁ አሜን አንድ ነገር መናገር ፈልጋለሁ ተናገሪ በሱ ጉልበት ነው እንጂ መጣውስ ልመጣ ፈልግ ያልነበረ ለምን ነው ያልፈልግሽ መምጣት አልፈልግ በፊት አሾፍ ነበር እንዴ በቲቪ ምናምን ሳይ እና አሾፍ ነበር አሾፊ ነበር ማየት ማመን ነው ነይ ብሎኝ ከዛን እሺ ጃኪ ጃኑን እዩ አያዋለሁ ብዬ መጥቼ ነበር ናይ ናይ እስኪ ማንን አልሽ ጃኪ ጃ ኡ ባሉት እስኪ ኦኬ በፊት ታሾፊ ያለሽ አዎ በቲቪ ሳይ ምናምን እንደዚህ በጨርቅ አርጋ ተጠላቸው አረ ሳክስ ነው ሸት ነው ምናምን ነገር ይያልኩ አሾፍ ነበር ይይ ነበር አዎ ታዲያ አንቺ እንዴት ወደክሽው እሱ ነው ያሳመነኝ እሱ ነው ያሳመነሽ ናይ ናይ ኢየሱስ ጌታ ነው አሜን ክብር ለኢየሱስ ይሁን አሜን ብዙ የሚያሾፉ ሰዎች እየመጡ አስካን ታሾፍ ነበር አይ እኔ ነኝ ያመጣሁት አንተ ነህ ያመጣህ አዎ ታሾፍ አለች አይደል አዎ ማሶቅ አልት ምናምን ለዛ ታያለሽ አሁን ምንድነው የምትዩ ደስ ብሎሻል በጣም ከዚህ በኋላስ ከዚህ በኋላ መስከ መጨረሻው ደስተኛ ሆናለሁ ደስተኛ ትሆናለሽ አዎ ባልሽኝ ይዘሽ ሂጂ እሺ አምራን ማለት ታረክ ነው አምራን ለገላት ለትገላት አታስጨንቃት ምን ያህል ጊዜ ነው ያስጨንካት አሁን ሶስት አመት ጊዜ አልቋል ጊዜ አልቋል በሃይ ሶስት ጊዜ ጮኸ ወደ ጥልቂት አንድ የመጨረሻ ጂሰስ ነው ጌታ ነው አክብሩ አቤት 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 ጋምቤላ አመሰግናለሁ እንድታብጂ የተሰራ መርገም ተሰበረ አሜን አዋጅ ተገለበጠ አሜን እጃችሁን ዘርጉና አዋጅ ተሻረ በሉት ባካችሁ ደስ ይበልሽ እሺ ዘመንሽን በሙሉ ያቆሳቆለ ተስፋ ያስቆረጠ ግራ ያጋባ እንድታብጂ ብሎ ጣላት የዘረጋው ወጥመድ ተሰበረ አሜን አሜን ወዘ ተሰጋይቻለሁ አመለኝም በየርኩበት ቦታ አይዞሽ የናዘቱ ኢየሱስ ነጻ አውጥቶሻል አሜን እስኪ ነጻ ወጥቻለሁ በይ ነጻ ወጥቻለሁ ነ እንደገና ነጻ ወጥቻለሁ ነጻ ወጥቻለሁ yes ፈውስ ይሁንላት ማናንተ እኔ ድግምት ነኝ ድግምት አዎ ምን ያህል ጊዜ ነው ያሰቃየሃት ረጅም አመት አዎ አሁን ምን ልታረጋት ልትገላት ሳምቧ ላይ
አስማርጌ ነው መጋላት መተንፈሻ ካሏን ከጥቅም ውጭ አርጌ ነው መጋላት ከጥቅም ውጭ አረክ አዎ ከዛ በኋላ ልትገላት ነው አዎ ምንድነው ያበላሸባት በህይወቷ ላይ ብዙ ነገር አዋጅ አለኝ ዛሬ ጣላት ያበላሸውን በሁለት እጥፍ እናስተካክላለን ጣላት የበተነውን በሁለት እጥፍ እንሰበስባለን ጣላት የዘጋውን በሁለት እጥፍ እንከፍታለን ጊዜ ስላለቀ ሂድ ተሰበረ ተነቀለ ክብር አለ ለኢየሱስ አይዞሽ ናይ ደህና ነሽ አይዞሽ ተረጋጋ አታልቅሽ ኢየሱስ ነው የፈወሰሽ ለኢየሱስ ክብር ይገባል ተነሽ ከየት ነው የመጣሽው ከናዝሬት ነው የመጣሁት ከናዝሬት ሰሞኑን ጭንቀት ውስጥ ነበርኩ መተንፈስ አልችልም በቃ ዘግናኝ ህፃን ልጅ ይዤ ነው የመጣሁት ህፃን ልጅ ይዘሽ ነው የመጣሽው መተንፈስ አትችም ነበር የናዝሬቱ ኢየሱስ ይሄንን መርገም ሰብሮልሻል ፊቷን ምን ያረከስ ትዘያረ ታሳሎ በኢየሱስ ለምዶ እንደዛ መታረጋው ፊቷን ገላታለሁ ትገላታል ምንድነው ያበላሽው በህይወቷ ላይ እንደዚህ ያረከ ሰላማን ሰላማን ሄላስ ራሷን ላስጠፋት ነበር አልቻልኩም ቤተሰቦቿ እንዳለ አስመለጠች እንዴት አርጋ ሁሌ እየጮኸች አንድ እህቷን ለገላት ጉርጓጅ ቆፍሬ አስመለጠች አሃ ፊቷንስ ምን ያረክ ነው በቃ ያዘን ደስታ የላትም ብዙ ብር አላት ብዙ ነገር አላት ግን ምንም ደስታ የላትም እሺ አዛለው ሶስት ጊዜ ጮህ ውጣ ባህ ሁለት የመጨረሻ ሂድ